ታጋይ ብራሃዝ ባሃ የህዝባዊ ሀርነት ትግራይን ተቀላቀለችው በ1973 ዓ.ም ሲሆን በወቅቱም የ7ኛ ክፍል ትምህርቷን አቋርጣ ነው። በወቅቱ ስልጣና በመወሰድም በጭላ ሽራሩና በሌሎች ትግል ሜዳዎች ወላጆቻቸውን በትግል ወቅት ያጡ ህጻናትን አስተምራለች። እናቶኝ ተንከባክቢያቸዋለሁ ትላለች። ትግሉ አልጋ በአልጋ እንዳልነበር የምትናገረው ብርሃ ከደርግ መንግስት ጋር በሚደረገው ፍልሚያ ውስጥ መቁሰልና መሞት እንዳለ ቢሆንም ታሞ ያልጋ ቁረኛ መሆን እንዳለ የርሷን ገጠመኝ በመጥቀስ ትናገራለች። አርኳኳይ በሚባል በረሃ ድንገት አይኔን ታወርኩኝ። ሆዴም ተነፋ። አይኖችም ደም እያነቡ ታጋዮች ለሶስት ወራት በአልጋ ተሸክመውኝ እንቀሳቀሱ ነበር። ያኔ ገደል ውስጥ ብገባ ብዬ ተመኘሁበት አጋጣሚ ነበር። በታጋዮች እንክብካቤ ግን ታክሜ ድኛለሁ በማለት ያለፈውን ታስታውሳለች። ከሽግግር መንግስት በኋላ ከሰራዊት የተቀነሰችው ብርሃ ለወር በተሰፈረላት 270 ብር ያቋረጠችውን ትምህርቷን በመቀጠል 12ኛ ክፍል አጠናቀቀች። ይከፈለኝ በነበረው ብር እንደ አባትም እናትም ሆኜ ሁለት ልጆችን በማሳደግ ራሴን በማስተማር በ2000 ዓመተ ምህረት በቋንቋ ዲፕሎማ በ2000 ዓመተ ምህረት በማኔጅመንት የመጀመሪያ ዲግሪን አግኝቻለሁ ትላለች። በ270 ብር ከሁለት ልጆቿ ጋር ኑሯን ስትገፋ የነበረችው ብርሃ በተመረቀችበት የትምህርት ዘርፍም በአመቱ በትግራይ ገቢዎች ቢሮ በ4000 ብር ደሞዝ ተቀጠረች። በዚህ ደሞዟ ኑሯ ጣፍቶ ጥሩ ለብሳ ጥሩ ጎርሳ ስትኖር ሌሎች እንደርሷ በትግል በረሃ ብዙ ያሳለፉና በችግር እየማቀቁ የነበሩትን እህቶቿን መርዳት እንዳለባት ወሰነች። የምትራብ ታጋይ መኖር የለባትም በሚል መንፈስ በጎ ፍቃደኛ ከሆኑ የቀድሞ ታጋዮች ጋር በመሆን ችግር ውስጥ የወደቁትን ሴት ታጋዮችን ለመርዳት የህወሐት የእድሜ ባለጸጋ ሴት ታጋዮች ማህበር የሚል በጎ አድራጎት ማህበር አቋቋመች። እና ማህበሩ የካቲት 10 2000 ዓመተ ምህረት 300 የህወሐት ሴት ታጋዮች አባላትን ይዞ ከክልል ፍትህ ቢሮ ዕውቅና በማግኘት ተቋቋመ። ማህበሩ ከተቋቋመ በኋላም በወቅቱ የህወሐት ጽህፈት ቤት ኃላፊ ከነበሩት አቶ ኢያሱ የድጋፍ ደብዳቤ ተሰጣቸው። እርሷ እንደምትለው ከህዝብ ያገኙትም ተቀባይነት ጥሩ ስለነበር በመጀመሪያ የገቢ ማሰባሰብ መድረካቸው ብቻ በአንድ ቀን 1.5 ሚሊዮን ብር እንደሚሰጣቸው ቃል ተገባላቸው። ቃሉን የገቡት ደግሞ የክልል መንግስት ጨምሮ የተለያዩ ባለሀብቶች እንደነበሩ ተስተውሳለች። በመቀሌ ከተማ ከተካሄደው የገቢ ማሰባሰቢያና እርዳታ መድረክ በኋላ የማህበሩ መሪዎችና ደጋፊዎች ሁለተኛ የገንዘብ ማሰባሰቢያ መድረክ ለማዘጋጀት ወደ አዲስ አበባ አመሩ። አዲስ አበባ ግን የተጠበቁት ነገር እንዳልተጠበቁት ሆነ። ብርሃ ጽባይ እንደምትለው የገቢ ማሰባሰቢያ መድረኩ አዲስ አበባ በሚገኘው የህወሐት ጽህፈት ቤት እንዳይካሄድ እገዳ ገጠመው። በኋላም ወደ ህወሐት ጽህፈት ቤት ኃላፊ ቢሮ ቢሄድም አንጀት ጠብ የሚል መልስ ያገኙ ጉዟቸውን ሸካክፈው መቀሌ ተመለሱ። መቀሌ እንደተመለሱ ወደ ህወሐት ዋና ጽህፈት ቤት በመሄድ ለምን ተከለከልን ብለው መጠየቃቸውን ያስታውሳሉ። ያገኙት መልስ ግን አጭር ነው። ፕሮጀክቱ እናንተ የምትሰሩት አይደለም ዘክተንዋል የሚል ነው። በወቅቱ በጽህፈት ቤቱ ሲሰሩ የነበሩት ያሁኑ የማዕከላዊ ዞን አስተዳደር አቶ ኢያሱ ተስፋይ ሲናገሩ እኛ ማህበሩ እንዲጠናከር ደብዳቤ መጻፍ አግዘናቸዋል እንጂ አልከለከልናቸውም የሚሉት ነገር ሁሉ ውሸት ነው በማለት ለቢቢሲ ገልጸዋል። ታጋይ ብርሃ እንደምትለው ፓርቲው ሊሰራው የሚገባውን ነገር እኛ በመስራታችን ልታመሰግኑና ልታበረታቱን በተገባ ነበር ስንላቸው በማህበሩ ስራ አስኪያጆችና በፓርቲው አመራሮች መካከል ውዝግብ ተፈጠረ ትላለች። አለመግባባት እየተካረረ ባለበት ወቅት ብርሃ የአርና ፓርቲ አባል ናት የሚል ወሬ በመወራቱ በማህበሩ አባላት መካከል ክፍፍል ፈጠረ። የአረና አባል ባሉኝ ጊዜ ደነገጥኩኝ። ባለንኩት ነገር ስሜን ስላጠለሹት አለቀስኩኝ ትላለች ብርሃ። በማህበሩ ውስጥና ውጭ ያለው አለመግባባት የተለያዩ ጉዳዮችን እየመዘዘ ቀጠለ። አስቀድሞውን በማህበሩ ዓላማ የተቀመጠውን በድህነት ውስጥ የሚኖሩ ሴት ታጋዮች መርዳት የሚለውን ሀሳብ አልተቀበሉት የምትለው ብርሃ ለምን የህወሐት ታጋይ ሴቶች አላችሁ ስም ቀይሩ በሚል መጋጨታቸውን ታስታውሳለች። ቀስ በቀስም የማህበሩን ገንዘብ አጥፍታለች በማለትና የማህበሩ አባላቱን በማሳደም ከማህበሩ እንዳስወጧት ትናገራለች። በመጀመሪያ በመቀሌ ከተማ በተካሄደው የገቢ ማሰባሰቢያ መድረካቸው ከተገኘው 1.5 ሚሊዮን ብር 500,000 ብሩ ከትግራይ ክልል ርዕሰ መስተዳደር ቢሮ ቃል የተገባ ነበር። ይሁን እንጂ በህወሐት ጽህፈት ቤት ያሉ ሰዎች ለእኛ በመከልከል በድብቅ ወደ ካዝናቸው እንዲገባ አደረጉ በማለት ከክልል መንግስት ቢሮ ወደ ህወሐት ጽህፈት ቤት እንዲገባ የተጻፈውን ደብዳቤ እንደ ማስረጃነት ታቀርባለች።
ታጋይ ብርሃ ሁኔታው እንዳወቀች ደብዳቤውን ጻፈው ግለሰብ ሄዳ ያነጋገረች ሲሆን በአለቆች የታዘዤ ነው እንዳላት ተናገራለች። ሰነዶቹ እጄ ውስጥ እንዳሉ ሲያውቁ አሰሩኝ ከስራ ያባረሩኝ በማለት የደረሰባትን ተናገራለች። የነበራትን ትጥቅ ለመንግስት ብታስረክብም ትጥቅሽን አስረክቢ በሚል መታሰሯን 200 ሺህ ብር ሰርቃው ወደ ውጪ ልጠፋ ነው በማለት በውሸት መከሰሷን ፍርድ ቤት ግን በ10 ሺህ ብር ዋስ እንድትፈታ እንዳደረገ ታስረዳለች። ፍርድ ቤቱ ጉዳዩን አጣርቶ ነጻ ቢለቃትም ጉዳዩን ወደ ጸረ ሙስና ኮሚሽን በመውሰድ በሙስና ተከሰሰች። በኋላ ላይም ጸረ ሙስና ኮሚሽንም ነጻነሽ ብሎ አሰናበታት። የአመት ረፍት ወስዳ ለማህበሩ ስትለፋ የነበረችው ታጋይ ብርሃ በመቀጠልም ረፍቷን በማስረዘም ያለ ደሞዝ የገንዘብ ማሰባሰቢያ መድረክ ስታዘጋጅ ነበር። በዚህ መሃልም በማታውቀው ሁኔታ ከመስሪያ ቤቷ ትግራይ ገቢዎች ቢሮ ደብዳቤ ሳይደርሳት ሌላ ሰው እንደተቀጠረ አወቀች። ህጋዊ ቢሆን ምክንያቱን ያሳውቁኝ ነበር መልቀቂያም ይሰጡኝ ነበር ይህ ሁሉ አልሆነም ትላለች። ታጋይ ብርሃ ጽባሃ ሁሉ መንገዶች ሲዘጉባት በመቀሌ ጎዳናዎች ላይ ቆሎ በመሸጥ ኑሯን እየገፋች ነው። በገንዘብ እጦት ልጄ ሁለተኛ አመት የኮሌጅ ትምህርቷን አቋርጣለች በማለት ችግሯን ግዝፈት ታስረዳለች።